سلام يتو بيتبال بقى سلام يتو يتنمروا بيلا بيلا تملسنا አሁንም ሐዋሳ እና ያለነው ዛሬ አሞራ ገደል ገብተን ብዙ ሰዎች አሉ እነ ጉሬዛ እና በላል ስለዚህ በድጋሚ እነ ጉሬዛ እነማን ናቸው እየጋጠኝ አተጂ እዚህና ጋጠና አረ ዳኒ የት ፓፓ አሚን እሱን ማረን ይችላል ካጣን አይደል ብቻ እሱስ ማናገኝ ለማንኛውም ጋይስ አሞራ ገደል ሲባል ሰምታችሁ ከካውቃችሁ እንግዲህ ይገባል አሞራ ገደል አምደስ ይኖር ባይ ስልጣት ማን ተንበርክ ኮን አኛ ትላል ተቀምጦ ነው ይጣለ ፈንጂ ማለዚ ወይ ኔ ምስኪን ዲፖርተር ነው ወይስ ፕሪዝን ጉሪዛ ምን አለ እዚህ በደሊ ቢላ አይ ጉሪዛ እኮ እናቃለን ማንቺ እዛ ሶደሪ አይቻለሁ በደሊ ቢላ ግን ጦጣዎቹ ሰላም ናቸው አዚ ይመጣልክ ይው ይው ይውልክ ይው ታውቀው ነው እንጋ እንጋ አዎ እንጋ አያቻ ያዋሳ ሰው ነው ማውቀ ደጅል መጥቶ መኖርስ በቃ የብስኩት አለ የጦጣ ጦጣራው ሲቀበላል አምጣ አምጣ ብሎ አምጣ ታማነኛው ሲይድ ነው እንግዲህ አሳያችሁ አሁን እንደዚህ ቆይ ምን እየበሉ ነው እዚህ አቴ ምንድን ነበር አይ ፈቷል አዮ ይሄ ምንድነው የሚቆረቆሮ ነው ያለው ቆረቆሮ የሚቆረቆሩ ታራ ነው ቆረቆሮ ቆርቆሮ ነው ዛፍ ላይ ቤት የሚሰሩት መሰለኝ እንደዚህ እንደዚህ ከባ ኡ እንኳንም እዚህ አለ ረኛ ወተን ነበር ላይ አዎ ይኸው ሰው ሰኛለን እሺ አብቹ ስናልክ በጌታ ስሚያወጣው ዛፍ የለም አኩኩሉን እንጮታለን እኮ ጫካ ውስጥኛ ከሆነ ግፋች እኔ ደግሞ እንደዚህ አይነት ነው እንደዚህ ካዩ ጎጆ ይፈቃ ምን ይፈልጋሉ ያስማ ይዛ ምን ያክላል ቤት እንታ ይሁፉ ክብዱ ያስማ ለየ አሪፍ ነው ማረኝ ዋጁ ያለው ሸርታት ያለው ለህፃናት بس ما ብለ ማንኛው ከትንሽ እርምጃ በኋላ ሃይቁ ጋር መተናል በድጋሚ ዳንክ ይሆነ አ ቤት በዚሻ እሺ አንተ ካልከን እንጣለን ምን አባቱ አቺ አቺ ባባ ያት ወናት ይከራ ኬፍ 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 አንቺ ባባ ባሩ ይነክሳል አራቀልድ ይሄም እንደዋሰ ልጅ ነው ማለት ባሩ ይነክሳል አላል ሰው ነው እንዴ እ እ ግቢ ሸፍ አማኒ ሸፍ አትል አንተ እንዳንሸራ ኡፍ اسمع አሞራ ገደል ይላል ችግሬ ነው ጫማ ያንሽረት ይሄ ቆቃ ልጅ ይችላል እኔ አው ደስ ሲል ናንዶ አቡች እንግዲህ ጋይስ ልናበላ ነው እንግዲህ ምን አረጋ ናውርስ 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 አቴኮ ገብቶ ይወጣል በዚህ አየር አየር ባስኬት ባስኬት ነው በጀርባ ገቦ ጉማራዎቹ እንታ አረቀ ናተ ናዘር ዘር ዘር እንጋ አተ ይዛል
ይዘራን ዮ ዮ ዮ ዮ ዮ ግን አጠገባቹ አለ ይበዝች ወይስ ሁሌ ሲጠራቀው ሲጠራቀው ነው ተው እንግዲ ያዞ Guys, ara besma. Ana ayna kesem? Chu bureza ole wattwal yazo. Ata. Na, hore ya. Na. Ma. Hore tit. ወዳሉ ማሱ አና ታሪኩ ማን ይዘሽ ወደስ ኮን ይጣላል አይ ቶይ ትልቅ ነው አሪፍ ነው ጨምርላ እሱ ትልቅ ነው ሊሊ ሮባ ሮባ እናት ናት ሲሴቷ ናት ማለት ተመቻውት እንዴ ለከበላ ተመቻውት መሰለ ያወጣ ጃኒ የስ ፓፓ አረ ተሉ እሱ እጅ እጅ እንዴት ነው ይግጣላ አረ ግን ትረኛ ማን ነው ጋጣ አተ በቃ በቃ ተፈስ ሰዱሊ አረ ቶሎ በሉ ነይ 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 አጣ በቃ በቃ ወሰዱ እዲ ወይ ሲሰለት አቺ ወንድ ቤ በቃኝ ማን መስግድልሽ ሌላ ሌላ እንግዳ እስኪ መጣ ጠብቂ ለሊልም ነገርው ይችላል አዲስ አበባ ዝቅ በይ ብረሽ ትምህርት ሰማለሽ አንቺ ሊሊ ኮቱ ኮቱ ሊሊ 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 አቺ ሊሊ አይ ሊሊ በነሊሊ ፍቀላ ተላለ እዚህ ደረሱ አንድ አንድ ለውስ ይያበሉ ይወዱ እቺ ጋጠችኝኩ ሊሊ አንተ ጋጠች እንዴ አዎ እዚህ ጋር እና እጂ ነው አንተ በጣም ስል ሪመች ደስ አይ በጣም ደስ ይላል እኔ ለንኩ እኔ እኮ ትቀምለኛለሽ ፊክ አንድ አንድ ሰፍ ቢኝ ነበር እሱ ጦጣ ነው እሱ ጦጣ ነው ጦጦችን አላበላናችሁም እኮ ግን ያው አይቶ ከዚህ ወላይ ብራብን ቡሪዛ ብቂ ነው ለማንኛውም ጋይስ እንግዲህ አሁን እስቲ ወደ ሚታይ ነገር ካለ ያየን እየዞረ ነው ተከታተሉ በደጋሚ ሰብስክራይብ አላረጋችሁ ሐዋሳ ድረስ መተን ይኖር ባይ ጋይስ ሎዝ በሃያ ብር ገስተ ለናበላችሁ ቁጣዎች ክፍያው እዴ ይኸውልሽ ይኸው እንዴ ማሳየው ያሬ ማታል ብራዘር ወንድ ነው አተ የለም የለም እዴ አረ እዚህ ብዙ ነው ያለው አብቹ እኔ እንደዚህ ያልኩም ዞር አብቹ ጀምሪ ድረመ ከመጥ ምንድነው አሰጥሽም አሰጥሽም ከምታልበላች ስታት ስታት እንዳነክስ አታታነ እረ ወጣች አይደለም አንቺ ወንቅች ነው ላይ ቆይ አልሰጥሽም እንዴ ቆይ አንቺ ቆይ ለፈልፍልልሽ ያታች ባንድ ጆስ መጣያት እንኪ ቆይ ለፈልፍልልሽና ወሰጭ ለካሜራ ዘካ ነው ልክ እንዴ አብጭ በቃ ይበቃ ታል ባክሽ ቆይ ቆይ ከሪስ ታሰለ እንኪ እንኪ አታ አታ እንኪ እንዴ እንዴ ሰቆይ ነው ጀርባ ላይ ላስወጣለ እንዴ ጮች እንጂ እንጂ አንኩ ሞዴል ያየ ነው ዛሬ አቀማመጥ እንዴ እንዳሰጣት እንዳሰጣት ኮፊያን አንጣ መጥቃ ትሄዳለች አራ በቃ በቃኝ አማን ይስጣት እንጂ ጊዜ የለም እዚህ ትማታ ስጣት አማን ይስጣት እቺ ጉልበተኛ ነች አንተ የሴት በራብ ስጣለ ወረዛው ሰራት የሴት ጉልበተኛ ነኝ ማዘሪ ማለት ነው እንኪው ና እንግዚ ላይ ትራሳያች አልፈልግም አልፈልግም አታ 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 እገላለሁ አብቹ እገላለሁ አብቹ አብቹ እገላለሁ አብቹ ማረ ይወር ምንም አዘረም እንደውጣ ነው እኮ አልፈልግም እዲ አንቺ አይደለም አትጩ ያ ምን አባሽ አስጥሻል አትጩ አልጨረስከ ራስህ በቃ አንጣ ብቻ አየከለልከኝ ስለ
እንጂ አተ ይሄ ጎሮም ታዲያ አረ በስመ አብ ከዚህ ጋር ተሳፈጡ ያው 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 ከዚህ ጋር ተሳፈጡ ያው ጃ ምን እንደሚያከስ እሱ ራሱ ምን እንደሚያያት አለ ቺ አረ በያ በያ የለም ቺ አረ ካሜራ ካሜራ አንተ ደንስቲ ካልክለውና ካልክለው ይነክሳል ይነክሳል የለኝም ማለት አታ አትያዝበት በለም ይብላ ዝም ብሎ በቃ ለቀኝ ቆቆ እንስማ ፍልቅ ካንታር ያጂ ናጅ ቆይ እንስማማ ወይኔ በትፊስ ግተለው በቁቁ እየጠበቁ ነው እንስማማ ከሰበሽ እንዴ ታበጀመይ ጨርሺ ቦዳ እንዴ ምን ጨከ አረ በገዛ ገንዘቤ አቺ ምን እንዴ በገዛ ገንዘቤ እንኪ ቀይ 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 አንተ ደፋር ነው ኡህ በቃ ይለኝ እንጂ በቃ እንካ ይለኝ ማ እንኪ አተ ደ ደ ደ ደ እንት ደረሱ ያሉ ነይ ቆይ እንዴ ትለ እት ዲ ባጭ የለኝም መጣች እንደላዛለ ለውዝ አርገስታ ለውዙን አሳነስጣትና ዝም ብለ ለውዝ ያሪ ለውዝ ይሄ ወንድ ነው ጃኒ ይሄ ፋራ ነው እና አዚሽ ካለሽ አንዱን አንዱ ስጣት የለውም ታቃለሽ አንተ እሺ በጥፊ እንዳትለኝ ነንክ ናንከ ወርቆስ ማ ምን ተከርኩ ነው ያደረገው እንዴ ደሞ አፍና እጃቸው ቅርብ ነው እና ይነክሱኝ ያለው ታስቡ ለማንኛውም ጦጣ አበልተን እየወጣን ነው አበላ ተጫወቱብን እንጂ እነሱ ላይ ነው አንተማ ተስማምተዋች አንተ እኔ ጭራ ቆራጣሪ ይሄ ተረገመ ነው ይሄ ታስቸግሮ እኮ ነው ይሄውና ብስኩት እዚህ ያነበረ ሄደ ብስኩት እናብላቸው አረ ግማሽ ነው ቁርጥ ያዘው ወደቀ እጅን እንዴ እንደዚህ አዙረስጣት እንደ ቅድም እንደ ጉሮ ይዘው እንዴ ሌባ ቦሳቸው ሲመጣ እንጋብጭ ራሳቸው ነው ተልቀደምኝ እንዴ ለከራከር እንዴ ቢብያችሁ በኋላ አረ ለዚህ አረ በየሱስ ቡቻ እንጋ ድግቅ አርጋ አብረን በቃ ለነሱ በቃ እንት መሆን ያለበት like you know what I mean ጥሩ ሰው you know ላበላችሁ ነው እሺ ስታ እንዴ አተ አተ ተው ዲ አረፍታ ብራዘር እንዴ ዋት ባሮጂ እንዴ ዝላታለሁ አመታኝ ባሮጂ እንዴ ብላታው እንዳትወር አልተባልክ እንዴ ነገረኛ ለማን ትምሪ ነው ጆጆ ወይ ወር ኢዝ ኢት ከክላይራች ታሻ አይደል ልጅ ወንድ ልጅ እኮ የተካከኩ ነው እኮ በስማም ጆጆ ወይ አብቺኑ እዚህ ላይ የሚወጣ በቃ ያዘው ይሆናት አጥወል ሁሉ ሊለቀው ነው ልጅ የበላውት እንዲወጣ ነው ሪሪ በስማል ቅዱስ በረጋችን ልጅ ዋጂዌ ለትንሽ ሰከንድ ካልሆነ ያቅለሸልሸኝ አረ ጣም ምስተለም አን ወደ ደራ አብቹ እንካማኒ እኔ ከልቤ ስለምን ዋጂው እንዴት ነው ሄደው
በቃ እንደዚህ ያርክ ማማ ነው ግራማን ይገፋይ እሺ ና እሺ እኩል እኩል ና እኩል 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 ና ና እኔ ነገር ቢበጥሱ ዘልዬ ወርዳለሁ እሺ ቆይ አ እና ማረም እሺ አንተ ብቻ ሲኒማቲክ ውሰድ ዘልዬ ላም ነው አረ አይመችም በእናትህ አንተ ወራን ተልበጣጣብች አምን ወደ ጎደሎ እንደሚሄደው እና መሪው ተቆጣጣራው አካሪው መሪው ኮይኩል ወደፊት ወደ ቀኝ ፈት ወርዲ ባከይ የሚቆጣጣር አይደለም በቃ በቃ አማኒ ተው አትክፋይ አማኒ ተው አንተ ተው እንጂ ጋይስ ይወላችሁ አረ በማ እኔ ዘልዬ ልወርድ ነው አንጋጭ አሁን አንጋጭ ማይዞ ናግፋይ ደፋክ እንጂ ደፋክ ማሪ ጋጫን ይወል አር ዘልዬ ለሞርዶ ይወል አልሰማም አረ በለው በትንሽ አንድ አንድ ድገመኝ ነው በቃ አተ በቃ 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 እዲ አታም የሚያምሰው ነበር የጫማ ያሳም ብለካ እዲ አም አንተ ተበጥሷል ግን እንዲኛ ሲገፋ ነበር ልጅ በራ እቺ ለጋውን ታቃታለ በራ ግፋ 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 ጃኪ ቻንተው የገራ ዙራል በቃ እራቅ ለሸለሸ ቡች ዘለ ነው ወይ ያዝል ግባ ጸጋሊ ገባ ነው ቡች አይ ነገር ያሸራታል ማርያም ዲ አሽ ዳብቹ ወረቀ ወረግራ ትክፋው አከራ ወለት ጅኩል አኩል አርገ ክፋ ኤ አይችልም እንደ መክፋት አንተ ያሸራ ናያ ሳብቹ አተ እንደምታ መጥቶለም ጃዲ ጃዲ ወይ አይ በትግል ነው ታቃለ ያስኩት ያንሸራትታ ነው ወንበሩ ወይ መላሃ አይ እንክፋቹ ናውጣ ወጣ እንዴ አንድ ስታውና አቅመስ እንዴ ነው ቡቻ? አሪፍ ነው አሪፍ ቡቻ ተሳስቶ እሱን ጦጣ ነው ነበር ዛሬ ተሳቃለ ተላምዶ ብራዘር ላይ ያስወጣላ እና ከዛ በኋላ እኔ እንደዚህ ብዬ እንደዚህ ነው አለው አጥ በታች ባዶ እጅ አታሳዩ ተብሎ ብራዘር ባስ ይሆነ ቅልል ለይል ለይል ነው ባዶ እጅ አሳዩዋል
هي او بياقم سي ازي متمتشالو متاندي او صاب ارغچينا لغت غت لا وانيوم تغابينيا ناتشو امورا غير بتام يتفچين غير غريزو غريزو وا يونا بقى سلام ناتشو يونا افراچو نارام ترساچو ايتايين برنا افرا አላችሁ አይቻሉ ያ የፊንዱን አላየው ምን እዛ ከቁጭ ብሎ ሲፈራ ነው ትልቅ ነች አንተ አው ኮንዱ ይልቅ ትበልጣለች አረ ነደለ ወንዱ እዛ ጋር ትልቅ ነው አይቻሉ እኮ ግን አይቻሉ ባላቶኒያ እንደዚህ ክፍል ነው ለማንኛውም እንግዲህ ይወጣ ነው ጋይስ ይነርቫይ ሐዋሳ በጣም ወደነዋል በድጋሚ አሁን ተከታተሉ ሰብስክራይብ ካላረጋችሁ ላይክ ካላረጋችሁ ደሞ ማለት እስቲ ይሄ የሆነ አለ አይደል ብር ጊፍት የሚያርጉበት ነገር ይቶለ ስላክላክ አርጉ እስቲ እሺ አው ግድ ክላክ አርጉ አሁን አድረስ መጥ አሁን ቀጣይ ድሪዶ እንድንል ከፈልጋችሁ ትክክል ሐረር እንድንል ከፈልጋችሁ ሰፖርት አርጉን ብዙ ወጪ ከራሳችን ስለምናረክ ዩ ኖ ሞራሪ ቪዲዮ እንድንሰራ ካሜራማን እኔ አብቹ አማን እንድንል ከፈልጋችሁ ምን ነበር ይባሉ ሰው ዩቲዩብ ላይ ብር ቢልኩት ነገር ጊፍት ነው ባ ያ ጊፍት ላኩልኝ ያ ወዝግ ጠይቀ ያላቀም ጨረሽ ለዛ ነው ማላቀረስቻለሁ ላኩ ጊፍት እናምን ፒን አረግላችኋለሁ ደ ሞስት ጊፍት ያረገ ፒን ይደረጋል ያዋሳ ልጆች ውጭ ያላችሁ ምን እናሳያችሁ ጊፍት ላኩ ጊፍት ላኩ ለበላብልስ ከመንገናይ ሰላም ቆዩልን ቻው